ባይገርም እንደተወለደች ያወጣውላት ስም ሌላ ነበር። እሷን ሳይ በሷ ደስተኛ መሆን ጀመርኩ። ከዛ በፊት በጣም ቸገር ነበር። ያሳለፍኩት ጊዜ በጣም ከባድ ነው። ግን እሷን ሳይ መጽናናት ጀመርኩ። ደስታን ያየሁት፣ ፍቅርን ያየሁት፣ መጽናናትን ያየሁት ባንድ በልጄ ነው። ለዚህ ነው ማያ ያልኳት። አዲሷ ፍቅረኛው ነኝ። እያሁን ክፈት ሮኒ የትልቅ ሰው ላይ ያፈናል። አንቺ እንዲህ አይነት ነገር ገጥሞሽ ያውቃል? አዎ። ስንት ናችሁ? አይ አላየሁም። የት ነው? ሆቴል ውስጥ። እሳቴን አሽ ደላላልሽ። አስደሰትሽኝ። ምኑ? ምንድን ነው የምጠጣው? ያ ጊዜ የህይወቴ ጉዞ ጫፍ ጋር ደምሽት በዚህ ፈካል አርጎ ብየኩ ከማን አይነት ሲትጋ? አዎ ለዳቡ ቤት ታሪፍ ነው። ማለት እሱንታ ፍሎ ፈታ በየሰፈሩ ምታበሰበሳቸው ሴቶች አልበቃ ብሎ ልጄ ላይ በቃ ዛሬ ቸኩል በቃ ማለክ ብለሃል። ሁሉም ሰው የራሱ የሆነ ያው አይነቱ ቢለያይም